በሺ ከመቆጠር ኦነጋራ ዌልካም ብሎ ይቀበላቸዋል ኦሮሚያን አትወራት ከዚህ በኋላ የማንንም ዘር ተደፍጥጦ የማንንም ቋንቋ ያ በአሃዳዊና በአማርኛ አይተከለ ይሄ 27 አመት አልፎበታል ጨርሰናል ያ አትወሩንም ድንበራችን አይደለም አይደለም ገና ጎንደርን መጣል እናንተ ፍሪደም ይሰጥ የት ነው በታሪክ አንድ ቀን አላየናችሁ በታሪክ በጎንደር ላይ እናንተ ስትጨራረሱ እንጂ ያየነው ጎንደር ላይ ሰላማይ ሰልፎታችሁ በሰላም ወይንም ተቃውማችሁ ምንም ይሰበራላችሁ እሺ ወልቃይትን 30 አመት በሙሉ ትግሬ ወስዶባችሁ ሲጫወትባችሁ ትግራይን ወልቃይት ጸደኒ ብሎ ሲጫወትባችሁ የት ነበራችሁ ለምን ይዛኔ ወልቃይትን አላስመለሳችሁ ለምን ይዛሳት ወልቃይት አልነበራችሁ ያ ወልቃይትን ለምን አታስመልሱም ፈሳሞች ናችሁ ፈሳሞች ናችሁ ያ ዛሬ ወጣችሁት በኔ ነው እኔ በመናገርበት እኔ በመጮህበት እኔ መስዋዕት በመሆንበት እኔ በመታሰርበት እኔ በመከሰስበት እኔ በመናገርበት የኔን ጀግንነት ነው እናንተ ወሰዳችሁት የኔ ጀግንነት ግን እኔ ጋር ነው ያለው እኛ ጋር ነው ያለው ያ እናንተ እንደዚህ ናችሁ ወልቃይትን ያስመለሰላችሁ ወይንም ወልቃይትን አሁን ተቀራምታችሁ አይመለስም ወልቃይት ለትግራይ ነው የሚሄደው ተመልሶ ትግራይ ይቀበላታል because የናንተ አይደለም እስቲ ሱዳን የተወረረው 240000 ካሬ ሜትር ነው ምናም አስመልሶ አሱ አስመል ወንድ ከሆናችሁ ዘማች ነኝ እኔ ስለ ሀገሬ ዳንታ አልሻ ማየት ተደፍራ ድንበሬ አስመልስ በእኛ ደም ነው እናንተ ቆማችሁት ኦሮሞስ ከነፈረሱ ሂዶ ታግሎ ነው እናንተ ነው የሰራችሁ እናንተ ስራት ትችሉ መታገላት ትችሉ ዛሬም እድሜ ለበአዴን ተጠብቀሽ ነው ተጠብቀሽ ማንንም አይነ ሱዳን ጎንደር ይገባልሃል ጎንደር ይገባላል ሱዳን ድንበራችሁን ማስመለስ ከቻላችሁ አስመልሱ ሱዳን እኮ ገብታለች አይደለም እንዴ ፎቶአችሁን ንብረታችሁን እየዘረ እናንተ ወራሪ እኮ ስለሆናችሁ ነው አብይ እኮ ነው ህገ ወጥ ስለሆና ወራሪ ስለሆናችሁ ነው እንጂ ድሮ ነበር መከላከያውን የሚያዘምትላችሁ ድሮ ገና ግን ህገ ወጥ ነው ወራችሁ ነው ስትገፉ የወረራችሁት መሬት ነው ስለዚህ የኢትዮጵያ ህዝብ የኢትዮጵያ መንግስት መከላከያ ለናንተ ቢሞት አይዋጋም ለዚህ ነው ፊታችሁ ለምን አሁን እኮ እናንተ ኮካብየ ጋር ያጣላችሁ ምንድነው ለምን ሱዳን ላይ ደም አልፈሰሰም ነው ምን ብሏችሁ አልነሰላችሁ ሽመልስ አብዲሳ ሽመልስ እንዲወርድ ነው የምትፈልጉት አይደለ አይወርድም ምን ብሏችሁ የኦሮሞ ልጅ ደም ከዚህ በኋላ ብሏል ያ ሰሜን ላይ ፈስም ብሎ ነው ልዩ ኃይሉን ጠንክር አድርጎ ያዘው ያ በፖለቲካ መግባባት ባይኖረን የኦሮሞ ልጅ ደም የሚፈሰው ከዚህ በኋላ የኦሮሞ መንደር ላይ ነው ያስታጠቀው 30 አመት ያስታጠቀው መከላከያህን ወስደህ ማዝመት ትችላለህ ማዝመት ከዚህ በኋላ ግን የኦሮሞ ልጅ ለሱዳን ደም አይፈስም የሚፈሰው አንድና አንድ ለኦሮሚያና ለኦሮሚያ ነው ዝምት ሰልፍ ከመውጣት ውጣና ዘማች ነኝ ይኸውላችሁ አዳምጡት ዘማች ነኝ ይሄንን አጎታችሁ እድሜ ለመንግስቱ ኃይለ ማርያም እድሜ ለኦሮሞ ደም ኢትዮጵያ ተጠብቃ ይኖራችሁ እድሜ ለሚኒሊክ ሃልፕ ኦሮሞ ነው ሃልፕ አንኮበር ነው የአማራ ዘርም የለበትም እድሜ ለኃይለ ስላሴ ኢትዮጵያ የተሰራችው ኦሮሞም እየተገደለ ቢሆን ኦሮሞም እየዘመተው ኢትዮጵያ የቆመችው በኦሮሞ መንግስትና በኦሮሞ ንጉስ በኦሮሞ ደም ነው በእናንተ አይደለም የእናንተ ጥሩልኝ አጼ ቴዎድሮስ ነው አጼ ቴዎድሮስ አልነበረም ወራሪዎች ናችሁ እንጂ መስራቾች አይደላችሁ አፍራሾች ናችሁ እንጂ መስራቾች አይደላችሁም እናንተ ያ ሚኒሊክም የኛ ነው ኃይለ ስላሴ የኛ ነው ጀገማ ኪሎ የኛ ነው መንግስቱ ኃይለ ማርያም የኛ ነው የተከበራችሁት በመንግስቱ ኃይለ ማርያም ጊዜ ነው ሀገር ድንበር ያልተደፈረ ያ ዛሬ ግን በቃን ከእናንተ ጋር አብይ ደግሞ ለዚህ 100% thank you ነው የምንለው በቃ የኦሮሞ ልጅ ከዚህ በኋላ ሄዶ አይሞትም ሽመልስ thank you የኦሮሞ ልጅ ከዚህ በኋላ ሄዶ አይሞትም ድንበራችሁን ማስጠበቃለን እንጋ ድንበራችንን እያስመለስን ነው ያለን እናስመልሳለን ከሚሴን የሚሰጣችሁ የለም እንገባታለን በተራ እንገባታለን ያ ቴድሮስም ቅማንት ነው thank you ያ ከናንተ ዘር ሆኖ አባይን የገደበው ኢንጂነር ሰመኝም ቅማንት ነው ከናንተ ዘር አምጡልን በአማራስማ አዝማሪ ነው ያለው በአማራስ አዝማሪና ቃል ዘፋኝና ቃል ኤፍሬም ታምሩ አገው ነው ሱዳን የገባውን ሱዳንን አስመልሱ ይወረራችሁ ሱዳንን አስመልሱ ከዛ በኋላ ነው እናንተ ኢትዮጵያ መስራቾች ናችሁ በምንም መልኩ እንኳን ኦሮሞን አይደለም እንኳን የኦሮሚያን ድንበር አይደለም እንኳን ኦሮሞን እንኳን አሁን ድሮም አልቻላችሁ ድሮም አትችሉም እንኳን አሁን
አሁንማ በደንብ ታቆታላችሁ ዛሬ ስዩም ተሾመ የተናገርከው ጄኔራሉ ምን ጥርቅስየው ምን ጥርቅስየው እንድታወራ ነው የምትደረገው እንድታፈዝ ነው ኢንፎርሜሽን እየተባለም የሚሰጥ እንድታፈዝ ነው ዩቲዩብን ተጠቀም እንድታፈዝ ነው እንጂ አንተ ለአንተ እውነት ሚስጥ እባብና ምን እንደሚባለው ምንድነው የሆነ ተራታ አለ ወደ ውስጥ የሚባል ያህያ እቃና የኦሮሞ እንትን ወደ ውስጥ ነው ይባላል እንኳንስ የኦሮሞን ፖለቲካ አይደለም የኦሮሞን ማህበሩ ራሱ የተሰጣህ ነው በልተም ተይረው ኦሮሞን አታቁት ኦሮሞን እንዲህ ነው የተጫወተባችሁ እንዲህ ነው ያሽከረከራችሁ አታቁት ያ በክፋት ከመጣችሁ እኛም ፍለፊት ነን ያለ ነው ያ ተዛፍናለ ትደንሳለ ወጥተት ገባለ ደሴ ላይ ወጥተት ገባለ ወሎ ላይ በተረፈ ግን 0.5 ሳንቲም ኦሮሞን ምንም ማርከዚ በኋላ እንደማይቻል እንደማይቻል እንኳን እናንተ እኔ ትግራይ ልጆች እንዲቀየሙ ያልፈልግም 27 አመት የታጠቀው ህዋት ምንም እንዳላመጣ ወቁ ያ ጦርነት የጦርነት እንደነሳለን ብላችኋል ተነሱ ግን ማህይም ሆናችሁ የሚታወቀው ከባለፈው ከትግራይ ላይ ከመቀሌ ላይ የትግራይን ህዝብ ያለቀበትን ምክንያት ብታውቁ ኖሮ ዛሬ ለእናንተ ማይተንጋ ነግረናችሁ ነበር መጀመሪያ ያ ትግራይ ሲያልቅ ወደ አማራ ማርሹን እንደሚጠመዝዝ ሶስተኛ አስገብቶ ማርሹን ጠምዝዞ አማራ ጭንቅላት ላይ ቁጭ እንደሚል ቢኮዝ ወራሪዎች ስለሆናችሁ ቢኮዝ አስቸጋሪ አመራር ስላላችሁ ቢኮዝ ተሳዳቢ ስለሆናችሁ ሰው በታሪክ የነበራችሁበት ነው ያያችሁት ነው በ15 ቀን ስንት ህዝብ እንዳለቀ በስድስት እስከዛሬ ያልበረደ የትግራይ ጦርነትን ማየት ነበረባችሁ ያ ኦሮሞ ባይነሳና ኦሮሞ ባይጋጥም ከማንም ጋር ሆኖ እናንተንም ጅም የማድረግ ይሄ ሰውዬ አቅምም አለው ችሎታውም አለው ካሌለውም ደግሞ እንገነጠላለን አንቀጽ 39ን ይዘን መብታችንን አስከብረን ህገ መንግስቱን ጠብቀን ትግራይ ትሄዳለች ኦሮሚያ ትሄዳለች ሶማሊያ ትሄዳለች አፋር ትሄዳለች መቅረት ትችላለች የዛኔ ደግሞ ዩኤን የሚገባው እናንተ ጋር እንጂ እኛ ጋር ሰላም ፈላጊዎች ጋር እንዳልሆነ ጠንቅቃችሁ ታውቁታላችሁ ስለዚህ እናንተ ጋር የሚሰበር ነገር የለም እናንተ ጋር የሚበላ ነገር የለም እህሉን አናቃጠለው የትኛውን አዝመራ ነው የትኛው የተሰራውን ፎቅ ነው የትኛው ባህር ዳር አካባቢ ያለውን ሆቴል ነው ማን ሊገባበት እንኳን በኮሮና ሰዓት ምን ያረጋል የሀገር ለምን ተጠቀሙበት ራሳችሁ አቃጥሉ እኛ ግን ምክንያት አለን ይህንን ያደረግንበት ለዚህም ነው ለውጥ አላጃችሁም እንደ ጆርጅ ፍሎይድ የተገደለ ጊዜ አሜሪካ ላይ ምን የቀረ ነገር አለ ህንፃ አልተቃጠለም እንዴ አሜሪካን ሲያትል ላይ ማን ነው ሚኒሶታ ላይ የተገደለው ጥቁር ያ ፖሊስ ምን ያልተደረገ ነገር አለ ወንድነት እንደዛ ነው ህዝብ እኛ እኮ እንዲህ ብለን ያ እንዲህ ብለን ጥይት በዚህ በኩል ገብቶ ልጆቻችን ጥይት በዚህ በኩል ገብቶባቸው ነፃነትን ያመጡ ናቸው ባንግባባም የኦሮሞ ንጉስ ቁጭ ያረጉ ናቸው የኦሮሞ ልጆች እንግዲያውስ ደመቀ መኮንን እኮ አይደለም ምክትል ያ ፕሬዝዳንታችን እኮ ኦሮሞ ነው ያ እናቱ አማራ ተሸውዳቸዋል አይደለችም የሸ ኦሮሞ ናት ያ ኦሮሞ ናት እኛ ችግራችን ከሱ ከአመራር ከስርዓት የሚኒሊክን እንትንሰል ደማችን ናቸው ስጋ ገማ ተብሎ አይጣልም ኦኬ የዓላማ ልዩነት ነው እንጂ ያለን ዓላማቸው ነው እንጂ ያስቸገረን የእናንተን ስርዓት አንፈልገውም አንቀበለውም መጀመሪያ ስንታገር እኩልነት ነው ያልነው ሁሉም እኩል ዛሬ አብራችሁ ጫፍጫፋችሁ አብራችሁ ገላችሁ ትግራይን አሶረራችሁ አሰደባችሁ ሰውየውን ብላክ አውት ካረጋችሁ በኋላ ስልጣን ለመያዝ አብይ እንደዚህ ወጥቶ እኛ ሰላማዊ ምን የሚሰበር ነገር አለ ምን ነገር እስቲ የትኛው ኢንቨስትመንት ህዝቡ አክቲቭ ነው እንዴ ለምንድነው ቱሪስቶች ኢንቨስትመንቶች እየተሻገሩ ይሄዱ ትግራይ ላይ ኢንቨስትመንት የሚያረጉት ለምንድነው የትግራይ ህዝብ አክቲቭ ስለሆነ ትግራይ ከጦርነቱ በፊት የዛሬ 30 ዓመት ትግራይ አታቋት ብታዩት የትግራይ ህዝብ ድንጋይ ነበር ተራራ ነበር እዛ ላይ ነው አፈር አርጎ ምርት ያደረገው ያ በልማት አክቲቭ ሆኖ 5 ሚሊዮን ህዝብ ግሪን አድርጎት የዛሬን አርገው እድሜ ለናንተ ያ ህዝቡን ያስበላችሁት በስልጣን ላይ ያለ ያስበላችሁት እናንተ ከስልጣን ኮረደም በኋላ ህዝቡን ያስበላችሁት እናንተ ይሄንንም ገድል ይከተታችሁት እናንተ ዛሬ ደግሞ ማንንም የለም ቀውስ ላይ ነው ያለው ስትሉ 65 ሚሊዮን የኦሮሞ ህዝብ በሺ ከሚቆጠር ኦነጋራ ዌልካም ብሎ ይቀበላችኋል ኦሮሚያን አትወሯትም ከዚህ በኋላ የማንም ዘር ተደፍጥጦ የማንም ቋንቋ ያ በአህዳዊና በአማርኛ አይተከልም ይሄ
27 ዓመት አልፎበታል ጨርሰናል ያ አጥሩንም ድንበራችንን አይደለም አይደለም ገና ጎንደር እንመጣለን ጎንደር ጎንደር ይመጣላችኋል የኦሮሞን ህዝብ አጣቁት ሌላ ነገር የለም እህሉን አናቀጠለው የትኛውን አዝመራ ነው የትኛው የተሰራውን ፎቅ ነው የትኛው ባህር ዳር አካባቢ ያለው ሆቴል ነው ማን ሊገባበት እንኳን በኮሮና ሰዓት ምን ያረጋል ያገር ለምን ተጠቀሙበት ራሳቸው አቃጡ እኛ ግን ምክንያት አለን ይሄንን ያደረግንበት ለዚህም ነው ለውጥ ያው የተቆላጋችሁም እንደ ጆርጅ ፍሎይድ የተገደለ ጊዜ አሜሪካ ላይ ምን ይቀር ነገር አለ እንጻል ተቃጠለም እንዴ አሜሪካን ሲያትል ላይ ማን ነው ሚኒሶታ ላይ የተገደለው ጥቁር ያ ፖሊስ ምን ያልተደረገ ነገር አለ ወንድነት እንደዛ ነው ህዝብ እናኮ እንዲብለን ያ እንዲብለን ጥይት በዚህ በኩል ገብቶ ልጆቻችን ጥይት በዚህ በኩል ገብቶባቸው ነጻነትን ያመጡናቸው ባንግባባም የኦሮሞ ንጉስ ቁጭ ያረጉናቸው የኦሮሞ ልጆች እንግዲያውስ ደመቀ መኮንን እኮ አይደለም ምክትል ያ ፕሬዝዳንታችን እኮ ኦሮሞ ነው ያ እናቱ አማራ ተሸውዳቸዋል አይደለም ይሾ ኦሮሞ ናት ያ ኦሮሞ ናት እኛ ችግራችን ከሱ ከአመራር ከስራት የሚኒሊክን እንትንሰል ደማችን ናቸው ስጋ ገማ ተብሎ አይጣለም ኦኬ የዓላማ ልዩነት ነው እንጂ ያለን ዓላማቸው ነው እንጂ ያስቸገረን የእናንተን ስርዓት አንፈልገው አንቀበለው መጀመሪያ ስንታገር እኩልነት ነው ያለው ሁሉም እኩል ዛሬ አብራቹ ጫፍጫፋቹ አብራቹ ገላቹ ትግራይን አሶረራቹ አሰደባቹ ሰውየውን ብላክ አውት ካረጋቹ በኋላ ስልጣን ለመያዝ አብይ እንደዚህ ወጥቶ እኛ ሰላማዊ ምን የሚሰበር ነገር አለ ምን ነገር እስቲ የትኛው ኢንቨስትመንት ህዝቡ አክቲቭ ነው እንዴ ለምንድነው ቱሪስቶች ኢንቨስትመንቶች እየተሻገሩ ይሄዱ ትግራይ ላይ ኢንቨስትመንት የሚያረጉት ለምንድነው የትግራይ ህዝብ አክቲቭ ስለሆነ